Sudden at Wingy Light ቤተ ክርስቲያን ኤምሬቶች። እሺ ዘሌዋውያን 22 ላይ ከኔ በኋላ ሲበሉት ስምረት 10 ሰው ነው የሚናገረው ስምረት እሺ በእግዚአብሔር ፊት ስለ ስምረት መጽሐፍ ቅዱስ ለኡል እግዚአብሔር ራሱ መከራቸው ክፍሉን አነባዋለሁ ተከታተሉ መጽሐፍ ቅዱስ ከእናንተ ጋር ካለ እማነበው ክፍል ዘሌዋውያን 22 ነው የመስዋዕት ምዕራፍ ነው የሚባለው is a chapter of sacrifice that affects heaven ሰማይን ስለሚነካ መስዋዕት ነው የሚያወራው እግዚአብሔር እንዲመለከተኝ እግዚአብሔር እንዲሰማኝ እግዚአብሔር ጣልቃ እንዲገባ እግዚአብሔር እንዲፈርድልኝ እግዚአብሔር እንዲያወጣኝ እግዚአብሔር እንዲያሳልፈኝ እግዚአብሔር ፈቃዱን ማድረግ እንድችል እንዲያበቃኝ እግዚአብሔር የሱን ሐሳብ እንዳልሰተው እንዲከለለኝ ከመያዝ እንዲያስጥለኝ እግዚአብሔር እንዲሰማኝ ፈልጋለሁ ይስመርልኝ የሚል ምዕራፍ ነው ቁጥር 1 ላይ እንደዚህ ይላል እግዚአብሔር ሙሴን እንዲህ ብሎ ተናገረው የእስራኤል ልጆች ለኔ ከሚቀድሷቸው ከቅዱሳን ነገሮች ራሳቸውን እንዲለዩ የተቀደሰውንም ስሜን እንዳያረክሱ ለአሮንና ለልጆቹ ነገራቸው እኔ እግዚአብሔር ነኝ በመጀመሪያ እግዚአብሔር ምን አለው ሙሴ እንዲህ ነው አለ እንዲህ በላቸው ነገራቸው ህዝቤ አለ ወደኔ ተመልከቱ አንዳፍታ ህዝቤ አለ ከኔ ጋር ሲኖር አለ እግዚአብሔር የሚያወራው ስለ ኑሮ ነው ስለ ሪሌሽንሺፕ ነው ፐርሰናል ነው ጀማን ሳይሆን ህዝብን ሳይሆን ብዙሃንን ሳይሆን እግዚአብሔር ዳይሬክቲቭ የሆነ የአንድ ሰው ከአንድ ሰው ጋር ያለ የህይወት ይዘት ያለው ትእዛዝ ነው የሚሰጣቸው እና እንዲህ ብለ ንገርልኝ make sure that they hear you ሊሰሙ ይገባል they ought to know you እኔና እነሱ አብረን የምንሄድበት ባህር ስለከፈልኩላቸው እንድስላረኩላቸው ሁሌም በዚያ ሁኔታ መከተል ከፈለጉ የኔ ልዕልናና ክብር ከነሱ ጋር እንዳይለይ ከፈለኩ እንደዚህ እንዲያውቁኝ ፈልጋለሁ ብሎ እግዚአብሔር ስለራሱ ለህዝቡ የገለጠበት ነው አምላክ ነውና ምን ያርጉ ሲባል እንዲህ ብለህ ንገራቸው አግዙኝ እስቲ ንገራቸው ማለት ስፔሲፊክ ነው አንደርላይን አድርገበት እንዳይገምቱ እንዳያወራረዱ በሐሳብ እንትን ቢሆንስ እንተምንስ ቢሆንስ እንትን ቢያደርግስ እንትን ባያደርግስ በደም ስሙኛው በጣም ብዙ ሰው ከእግዚአብሔር ሰማው የሚለው ነገር ሰማው ባለበት ጆሮ ሰማይን ከማግኘት ይልቅ ከሰማይ ጋር ተጻሮ የሚሄድበት መረዳት ብዙ ነው ምን ማለት ነው ልንገራችሁ ብዙ ጊዜ ሰንበትን አክብሩ ስላሉ እግዚአብሔር አክብሩ ያለውን እሱን ብቻ ከመስማት ይልቅ የራሳቸውን ግምት ጨምረውበት ከእግዚአብሔር ሐሳብ ወጥተዋል ሰንበትን ለመጠበቅ ከእግዚአብሔር ፈቃድ ወጥተዋል የክርስትና ማነቆ የሰማይ ግድግዳችን ኃጢአት የወለደው ሰይጣን ያመጣው ወይንም ጨለማ በእኛ ላይ የጫነው ኢምፖዝ ያደረገው ሳይሆን የእግዚአብሔር እውነት ወደኛ ሲመጣ እኛ ተረዳን ብለን የምንቀላቀለው ግምት ከእግዚአብሔር ሐሳብ ወጥቶናል አምልኮ ደግሞ የምትደራደሩ በጉዳይ አይደለም እምትታዘዙበት ጉዳይ ነው እግዚአብሔርን ማመስገን እግዚአብሔርን መባረክ ለእግዚአብሔር ማምጣት እግዚአብሔር ፊት መገኘት መታየት በእግዚአብሔር መመሰል መለካት በእግዚአብሔር ጆሮ መስማት በእግዚአብሔር አይን መታየት በእግዚአብሔር መንፈስ መለካት በእኔና በእናንተ ህይወት ውስጥ እግዚአብሔር ጋር ምናዋጣው አስተዋጽኦ ምናረጋው ሐሳብ የለም እምናመጣው መታዘዝ ብቻ ነው ያለው አሜን ስለዚህ ሙሴ ያለው they have to know ayachu sawi gemtal lemisale bizu gize miqetlo samint bilu nilebsalen biye binnager hullum saw kemiste si jemir hullachinim bilu nilebsalen yalaw bilen megemtachin ayqal yichalal yeni nigigir silaw sinnota nanagrew bilu komite liqwaqomibinyu lu ichilal pastor ala bezaw andi purpose taslebs andi blus taslebs ምን እንልበስልህ ምናምን የሚለኝ ሰው አላጣ እናንተ ሟናችሁ እድሜ ይስጣችሁ አገልጋይ አታሳቀቁ እግዚአብሔር አሜን በሉ አሜን እግዚአብሔር ይባርካችሁ በእውነት ልበሱ እሺ እግዚአብሔር ያክብራችሁ በእውነት በጣም ነው ያቡዳቢን ጉባኤ በእውነት ስለናንተ እግዚአብሔር ይባርካል አሜን ደስ ይለኛል በብዙ ነገር ውስጥ የኖረ ጉባኤ ስለሆነ thank you እግዚአብሔር ይሄንን ሐሳብ ለሙሴ ሲነግረው የህዝቡ
የመንፈሳዊ ዓለም መሳቻ ምንጩን ያቀዋል እግዚአብሔር። የቱ ጋር ከእግዚአብሔር እውነት ጋር ተቀራርበው እንደሚስቱት ያውቃል እግዚአብሔር። የእግዚአብሔርን ቃል መጽሐፉን፣ የእግዚአብሔርን ኃይል ብቃቱን፣ አምላካዊ ማንነቱን ሰው አስተያየት ሊሰጠው አይችልም። እናመልከዋለን ሲባል መቁጠር አስፈልገንም፣ እግዚአብሔር ከበቂ በላይ። ይህንን ልዕልና አማኝ ውስጡ ሲያጣው በፍንም ብታመጡት በራድ መንፈሳዊ ድፍን ድቀት ውድቀት በመንፈሳዊ ነገር መጫጫት በረከት የማይካፈል በህይወቱ እግዚአብሔር ማየት የማይችል በጣም ብዙ ጊዜ ገርመኛል። ሰዎች የራሳቸውን ስተት ይሳሳቱና ሲናደዱ የሚጣሉት ከእግዚአብሔር ጋር ራሳቸው። እዚህ ስንት ጊዜ ሰምቻለሁ ራሴን ብያቃል። ራሳችን እዚህ ሀገር መተን የሆነ ነገር ሲያናድደን ባታመጣ ይኖሮ ንሎ ራሳችን ትኬት የቆረጠ ስንት ሰው ጨግጭቀን አደል የመጣ ነው። እናንተ በፋራሽ ነው የወረዳችሁ እንዴ? በጣም ኮነ ነገር ማለት እግዚአብሔር ልበ ሰፊ ስለሆነ እንጂ እንደ አንዳንድ ጓደኞቻችን ቢሆን ጌታ ራሳችን ቪዛችን ምናምን አድርገን መጥተን አንተ ስትሉት መጥቶ ጉሮሮ ነው ምን ቢል ያቺ የንዴት ምላሳችን ተለውጣ ኧረ ስም ይባረክ ለማለት ነው ነበር ምንለው። አንላትም አናወጣትም። እግዚአብሔር እንደዚህ አለ፣ እኔና ህዝቤ የምንለያይ በጣም ለእግዚአብሔር ሲሪየስ ፕሮብለም ነው። ሙሴ ፊቱ እያበራ አምላክን አፍላፍ እያናገረ ማንም ሊገባበት በማይችል ክብር ውስጥ ገብቶ ሲወጣ ምን ይዞልን ይመጣል ሲባል ንገራቸው አለው እግዚአብሔር። በጣም በፍጥነት ከኔ ይለያሉ፣ በጣም በፍጥነት ህይወታቸው ይጎላል። በእኔ ያለው የሌለው ሆነባቸው። እጄ ያለ እኔ የወደድኳቸው ላረግላቸው እየቻልኩ ልባርካቸው መጥቼ ጠላታቸው ልበት መጥቼ but they make me lose ስለሚያስቱኝ ከኔ ፈቃድ ስለሚወጡ እኔን ዝም ስለሚያደርጉኝ አንድ ነገር እንዲያስተውሉ ነገርልኛል። ለዚህ ነበር ሐዋርያ ሥራ ላይ አናንያና ሚስቱ ሲመጡ ጳውሎስ ማይቀርታ ጴጥሮስ እስቲ ንገረኝ አለ። ንገረኝ አለው። ለእግዚአብሔር ልትሰዋ ነበር ቤትህን የሸጥከው አለ። አዎ አለ። ልክ ነኝ? ዛሬ የሚሰማኝ ሰው ግማሽ ነው እንዴ? ልክ ነው ወይ? እስቲ ሁላችሁም እጃችሁን አወዛውዙልኝ እንስማ። በጣም ጥሩ። ያው በደንብ ስሙኝ። እግዚአብሔር ፊት ባልና ሚስቱ ተማከሩ። በቃ እኛም ቤታችንን እንሽጥ፣ እግዚአብሔር ይቀበለን፣ እግዚአብሔር ይስማ፣ እግዚአብሔር ይየን፣ እግዚአብሔር ይባርከን፣ እኛ በቁራጭ መሬት አንኖርም፣ የአምላክ እጅ ከመሬት ይበልጣል፣ ለእግዚአብሔር ይህም ያንሳል በሚል ልብ ሁሉም ሰው ቤት ያለው ቤት እየሸጠ መሬት ያለው መሬት እየሸጠ ይዞ መጥቶ በእግዚአብሔር ባሪያዎች እግር ፊት ይጥል ነበር። ግን አናንያና ሚስቱ ሲነጋገሩ አንድ አጋንንታዊ ሀሳብ ገባባቸው። እንደ ሰው ኖርማል ያሰቡ ይመስላል። ብራዘር መንፈሳዊ ዓለም በጣም በጣም ሴንስቲቭ ነው። እንደ ሰው ናቹራል ሪዝናቸውን የተጠቀሙ ይመስላል። ባልየውና ሚስት እየተነጋገሩና እግዚአብሔር ማምለክ አለብን፣ ማክበር አለብን፣ እግዚአብሔርን ያለንን ሁሉ አለን የምንለውን ለእግዚአብሔር ማዋል አለብን፣ እስቲ ይህንን እንስጠውና ለእግዚአብሔር እናቅርበውና ምን እንደምንሆና እግዚአብሔር አምላክ ነው ሁሉም ሰው እንደሚያደርገው ሽጠው መጡና ባልየው ጴጥሮስ ፊት ገባና ቁጭ ሲያደርገው መንፈስ ቅዱስ መዘነው፣ መንፈስ ቅዱስ አየው፣ መንፈስ ቅዱስ ተበሳጨበት፣ እግዚአብሔር በመለኮት ጉልበት ተቆጣበት፣ እግዚአብሔር ጠላው፣ እግዚአብሔር ገፋው፣ እግዚአብሔር ሪጀክት አደረገው። ስማኝ አለው ጴጥሮስ፣ ምንድን ነው ያመጣኸው? ላንተ ምንድን ነው ይዘህ የመጣኸው? ምን አይነት ምስጋና ነው ይዘህ የመጣኸው? ኖባዲ ኖውስ ያመጣኸው እጅ ላይ ያለው ነገር ማንም ሰው አያውቀው። ምን ቤት ሽጥ፣ ዶሮ ሽጥ፣ ኖባዲ ኖውስ ሁሉም ሰው እየመጣ እያስቀመጠ ሲሄድ እነ ጴጥሮስ እግዚአብሔር ይባርካችሁ ይላሉ። It sounds like as if simple program. ልክ አናንያ ሲገባ ጴጥሮስ እንዲህ ብሎ ጠየቀው፣ ንገረኝ እስቲ አንተ ምን እያረክ ነው? በእግዚአብሔር ፊት ስትቆም ምን እያረክ ነው? በእግዚአብሔር ፊት ይዘህ ስትመጣ what do you know what you are doing? እዚህ ጋር የቆመው ይሄ የተበጣጠሰ ልብስ የለበሰው ከረኝነት ቦታ ላይ ከአሳጥማጅነት ቦታ ላይ የመጣው ከድሮ ጀምሮ የምታውቀው መንደር ለመንደር አሳ ሲሸጥ የምታውቀው ሰውዬ ዛሬ የኢየሱስ ደቀ መዛሙርት ሆኖ የመጀመሪያ ስብከት የጀመረው ጴጥሮስ ነው የሚታይህ
ወይስ ቅዱሱ እግዚአብሔር? ምንድነው ገንዘብህን እንድታመጣ ያደረገህ አለው። ወዲያው መንፈስ ቅዱስ መዘነው። ሳትሸጠው እግዚአብሔር ጨቀጨቀህ እንዴ? ያንተ አልነበረም? ከሸጥከውስ በኋላ በእጅህ አልነበረም ስልጣኑ? በቃ እኔ መስጠት አልፈለግኩም ብለህ እግዚአብሔር በደስታ የሚሰጠው ነው የሚፈልገው፣ ስለዚህ መተው ትችል አልነበረም አለውና እዛ ጋር ቢያቆም እንዴት ጥሩ ነበር። ምን እንዳለው ስሙ። መንፈስ ቅዱስን ትፈታተን ዘንድ መንፈስ ቅዱስን ትደፍር ዘንድ እግዚአብሔር ይኸውልህ፣ የምታያቸው ሰዎች ከሆኑ የአምልኮህን የሚመዝኑት ተሳስታ። ወዳጆቼ ከእግዚአብሔር ጋር ስንኖር የግል ነው። ስለ እናንተ አሜን። ከእግዚአብሔር ጋር ስንሰዋ የግል ነው። ማንም የፈለገው ሊሰዋ ይችላል። የሌላው መስዋዕት የኔ መሆን አይችልም። እግዚአብሔርን ግን ስለሚያቀኝ እኔም ስለማውቀው በእግዚአብሔር ፊት ስመጣ ማንም ምንም እንዲለኝ አይደለም። አምላኬ ግን እንዲቀበለኝ እፈልጋለሁ። እግዚአብሔር እንዲሰማኝ እፈልጋለሁ። በእግዚአብሔር ፊት የማመጣው በኩራቴ፣ የማመጣው ስለቴ፣ የማመጣው መስዋዕት፣ የማመጣው ዝማሬ፣ የማመጣው ሽብሸባዬ የፕሮግራም ማዳመቂያ አይደለም። ለእኔ መስዋዕት ነው። ለእኔ ኢትስ ማይ ሳክሪፋይስ። ለዚህ ነበረ ዳዊት በእግዚአብሔር ታቦት ፊት እነ የሳኦል ልጅ እነ ሚልኮል በጣም ዘንጠው ልብሳቸውን እንዳይጨማደድ ሲኩራሩ፣ ሌሎቹም ደግሞ ስርዓታቸውን ይዘው ሲያመልኩ፣ ዳዊት ያንን የክብር ልብሱን ውልቅ አድርጎ ጥሎት በእግዚአብሔር ፊት እንደ እብድ እየዘለለ ሲዘምር አይታ ናቀችው። እንደ እስራኤል ምናምንቴዎች ትዋረዳለህ እንዲ አለችው። ኖኖኖ አልገባሽም ማለት የእኔ ክብር እኮ ልብስ አይደለም አንቺና እኔ በጣም ተራሪካናል። እኔ እኮ ስዘምር ዳንሴ ላምርሽ ይችላል፣ የሚቀበለኝ ግን ጌታ ነው አለ። እኔ ለሽልማት አይደለም ለአምልኮ ነው የምሰዋው አለ። ቤት ውስጥ ሰው አለ? እዚህ ቤት ውስጥ ዳዊት የሚያደርገውን ነገር ሲያደርግ ይሉኝታይል ነው። ሲዘል፣ ሲደፋ፣ ሲዘምር በሙሉ ኃይላቸው ከዳዊት ጋር በእግዚአብሔር ፊት ሲጫወቱ ሂ ኔቨር ኬርድ። ማንም ሰው ይለካቸዋል ወንድሞች። ዳስ ነው ዋል አያም ሄር ፎር እነንተና እንዲያላግጡብኝም አይደለም፣ እነንተና እንዲያጨበጭቡልኝም አይደለም፣ እነንተና ጎሽ እንዲሉኝም አይደለም፣ እነንተና እንዲያናንቁኝም አይደለም። የማመልከው እግዚአብሔር በመንፈስና በእውነት እንደ ቃሉ አመልከዋለሁ። አንተም እግዚአብሔርን ታመልከዋለህ፣ እሱም እህል ውሃህን ይባርካል። አንተም ጌታ ታደርገዋለህ፣ እሱም ራስ ያደርግሃል። የተስማማው ሰው ይብለጠኝና አሜን። በምንም ነገር ላይ ኢትስ ዩ ኤንድ ዩ አሎን። እግዚአብሔር ጋር ስትመጣ ምንም ነገር ስታመጣ መዋጮ አይደለም። እግዚአብሔርን ሸውደ የምትሰጠው ነገር የለው። እግዚአብሔር ፊት ሂሳብ አታወራርድም፣ ያውቀዋል ነገርህን። እግዚአብሔር የምታነሳውን ነገር መስዋዕት መሆኑን አለመሆኑን እምነት ይኖረው አይኑረው ከእግዚአብሔር ጋር ያለ ይሁን አይሁን እግዚአብሔር በይሉኝታ አምጣው በእምነት አምጣው እግዚአብሔር ያየዋል። እኛንን የማናየው ጎረቤትን የማያየው ስለዚህ በሚያየው ፊት እውነተኛ አምላክ ያድርጋችሁ። አሜን። ሙሴ ያለው This is the grievous sin my people commits. በፍቅር ልጠይቃችሁ ስትዘሉ ለማን ነው? ስናሸበሽብ ለማን ነው? እናንተ መልሱት ለውስጣችሁ። መባይን አስራቴን መስዋዕቴን በኩራቴ ስንል ለማን ነው? ዛሬ እኮ ሰዎች ተቀላችሁ በአስራትና በመባዎቻችሁ ያስፈራራሉ። መፍራት ሲገባችሁ በሙያቸው በታለንታቸው እኮ ያስፈራራሉ። መፍራት ሲገባቸው ባላቸው ስልጣን እኮ ያስፈራራሉ። መፍራት ሲገባቸው ጳውሎስ ለዚህ ነው ልጄ ጢሞቴዎስ አለው። አቤት አለው። በጣም ጥሩ ተሳክቶልሃል፣ እግዚአብሔር ይባረካል። በጣም ብዙ አገልግሎት አፍርቷል። ዩ ሃቭ ቢካም ዋን ኦፍ ዘ ቢገስት ፓስተር 100,000 ምእመን ኤፌሶን ከተማን ኦርደር ያስያዝክ ከነስ ባለስልጣናቱ በላይ አንተን የምትሰማው እግዚአብሔር የህዝቡን ልብ የከተማይቱን ልብ ሰጥቷል። ኢትስ ሶ ግሎሪየስ ኢትስ ወንደርፉል በት አይ ዋንት ዩ ቱ ሜክ ሹር አይ ዋንት ዩ ቱ አንደርስታንድ አይ ዋንት ዩ ቱ አንደርላይን ቱ ቢ ሲሪየስሊ ሲሪየስ። ጳውሎስ እንደዚህ አለው በሕያውና በሚመጣው እኔ እናንተንም በሚለካና በሚመዝነን በእግዚአብሔር ፊት ፍራ እንጂ የትቢትን ነገር አታስብ። አንድ ነገር ጋር ብቻ እወቅ። ሜክ ሹር ዳት ዩ ኖ ዚስ
የምታዩ ግርግር አይታታላ አያች ወዳጆቼ በትህትና ጀምሮ ሳኦልን ስትወስዱት እግዚአብሔር ሲባርከው ዙፋን ላይ ሲያወጣው ሀብት ንብረት ክብር ዝና ስም ሲያበዛለት he began to think just carnally እንደ ሰው ማሰብ ጀመረ እንደ ሰው መሄድ ጀመረ ከሰዎች ጋር መደራደር ጀመረ እግዚአብሔር ይሄንን ጨለማ ከዚህ ቤት ላይ ይምታው ለዘላለም እምንዝናናበት እምንኮፈስበት ክብር የለንም ከኢየሱስ በቀር ክብር የለንም ከኢየሱስ በቀር መስዋዕት የለንም ከኢየሱስ በቀር እምንጠራው የለንም ማንንም ምንም ቢል የራሱ ጉዳይ ነው ለኢየሱስ ግን የተበላሸ መስዋዕት አናመጣ ሳኦል እግዚአብሔር መጣና ተናገረው አጥፋልኝ ሲለው እግዚአብሔር አጥፋ ቢልም ማለት አጥፋ ሲል ማጥፋት ቢሆንም ምርጥ ምርጡን ማስቀረት ይቻላል የራሱ እግዚአብሔር ከዚህ አጥያት ይጠብቃችሁ አሜን እንዴት እንደሚያስፈራ ይነግራችኋል እኔ በእግዚአብሔር ቤት ውስጥ አገልግሎቴን ጨምድዶ ያንድ ቀን ያክል ዋጋ የሚያሳጣብኝ ቃል ይሄ ቃል ማይንዴን እንዳልጠቀም ልምዴን ስሜቴን ንዴቴን እንዳልጠቀም God will never care about that እግዚአብሔር ጋር መጣችሁ አይታዋል አይታዋል ተክለ ያረጋኝን አይታዋል እግዚአብሔር ቢባል God will not be compromising with this ሲጠራን የሚገጥመን ሳያዩ አልጠራን ሲያዘን የምናልፈበት ሳያዩ አልጠራን በምናልፈበት ሁሉ አብሮን የሚሆን እግዚአብሔር አለ አሜን ሃሌሉያ ሳኦል እግዚአብሔር ሲጠራው አጠፋ ከዛው ሐለ በእግዚአብሔር ፊት ምርጥ ምርጥ የሚለውን ልክ እንደ ሐናንያ የራሱን ሐሳብ በረዘና ሲያመጣው እግዚአብሔር አይሻላችሁ ይሻላል እግዚአብሔር ቢገናኛችሁ አይሻልም ወይ ሳኦል በሚ ለሰው ደስታ መሄድ ጀመረ ምን ይመስላችኋል እሺ ኦኬ አዎ ናም በራረዘ ሳሙኤል መጣ የምሰማው የበሬ ግሳት ምንድነው እማያይዝላችሁ ጥቅሶች አንድ መልእክት ነው ያላችሁ be careful that you don't mingle God's principles እንዳትቀላቀሉ እግዚአብሔር ይጠብቃችሁ አሜን ምንድነው የምሰማው የበሬዎች ግሳት አለ አንተ በእግዚአብሔር የተወደድክ ነህ እግዚአብሔር ይባርክ ሺህ አመት ንገስ እንዳንተ አይነት ፕሮፌት የለ ማለት ወዳጆቼ ከእግዚአብሔር ጋር ስትኖሩ የሰው የትኛውም አይነት ባዶ ገለባ ምስጋና የትም አይደርሳችሁ እነንተና ስፈገግ እንዲሉልን ብለን ጌታን አንበድልም እነንተና አንተ ይባርክ እንዲሉን ብለን ይወለ እግዚአብሔርን አክብር እንጂ ቢረግሙህ እንኳን አይደርስ እንኳን ቢባርኩ ምንድነው የምሰማው አለ አይ ሻመኑ ለልዑል ለእግዚአብሔር ለዩ ምን አንተ አለው እግዚአብሔር አጥፋ ሲልህ አንተ ነህ ለእግዚአብሔር የምታስበው እግዚአብሔር ጠልቻለሁ ሲልህ አንተ ነህ ለእግዚአብሔር ይሄኛው ለይሄኛው ይሄኛው ለአንተ ይገባል አምላክ እኮ አስተያየት አይቀበልም አምላክ የሚያቀህ መታዘዝህን ደግሞ እኛ እኮ እግዚአብሔር ሰርቶ የፈጠረ ሰዎች ነን አረ እንዴ ዳዊት እንደዚህ አለ እኔ ፈራሽ ነኝ እኔ ስጋ ነኝ እኔ ሰው ነኝ የእጆች ማሰማሪያ ነኝ አንተ ኑር ስላልከኝ ነው እናንተ በጣም ኢንተሊጀንት የሆነ ይመስላል እግዚአብሔር እኮ አንድ ፊውዝ ቢያበዝበት ሙቀጫ ላይ ነው የምታገኙት እውነቴን እኮ ነው የምነግራችሁ የሰው ችግሩ ምንድነው ብትሉኝ በእግዚአብሔር ላይ ያወቀ ይመስላል ሳኦል የተሳሳተው ስተት አናንያና ሰጲራ የተሳሳተው ስተት ቃየን የተሳሳተው ስተት ከእግዚአብሔር ጋር ያለው ሪሌሽንሺፕ እግዚአብሔር ዘሌዋውያን 22 ቁጥር 1 ላይ መጣና ንገራቸው ለህዝብ ያለ ንገራቸው ሲያመልኩ ንገራቸው አንድ ጊዜ አንድ ትይት የመጣችና ጠይቀች ፓስተር አለች እኔ እዚህ ቸርች በጣም ተባርክ ያለው እግዚአብሔር ይመስገን አስራቴን መስጠት ፈልጋለሁ እሺ ለኔ ግን አይደለም ሲያመጡልኝ አልቀበልም ምን መሰለም አረጋው አለች አራት ቦታ ከፋፍ ይያሉ አለች እና አንደኛውን እንትን ሀገር ላለ ወንጌላ አንደኛውን እንትን ሀገር ላለ እንደዚህ አርጌ እዚ ደግሞ አንድ አራተኛው ነው የምሰጠው ቅሪላል አለች ለምን ቅሪልኝ እኔ ምን አገባኝ መስዋዕቴ ራስ ነው የምትሰጣሉ ዮና ጸጋ አይደለም ለልዑል ለእግዚአብሔር ነው እምታፋ ይወል መዋጮ አይደለም መባካቹ ብለን እርጥባን አንለምንም በጣም ገረመችኝ እናስ አልኳት
ምን ይመስላል አልች ቁጭ በይ ቁጭ በይ ቁጭ በይ የነ ጌታ ነው ያገኘሽው እንትን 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 አንድነት ምናምን አለች እሺ ምን ያህል ጊዜ ነው በጌታ ቤት ይሄን ያክል ጊዜ ማን ያስተማረሽ ያነበብሽው መጽሐፍ ምንድነው የሚለው በመሆኑ ስለመስዋዕትሽ ትደራደራለሽ እንደ ከሰው ጋር እንዲህ ባለት እኮ ነው ሳሚ ልጸልይ እንደዚህ ጋር ጌታ ፊት ብጸልይ ምን ይመስላል ብሎ የሚጸልይ ሰው አለ ከጎናችሁ ሰው ቸርች ስትመጡ ብንዘምር ምን ይመስላል ይባላል እንዴ ብራዘር እንደሱም ይባለው ቀበሌ ነው እዚህ መስዋዕት ብቻ ነው ያለው አሜን እግዚአብሔር ከትሁት ልብ ብቻ ነው መስዋዕት የሚቀበለው አሜን ጠላት የዘረፈው ከቤተ ክርስቲያን ታቃላችሁ ለእግዚአብሔር የሚገባ ክብር ነው ሬቨረንስ ሰው ለመጸለይ እግዚአብሔር መፍራት ለመስበክ እግዚአብሔር መፍራት ለማገልገል እግዚአብሔር መፍራት በእያንዳንዱ ነገር ማንንም ላይልህ ይችላል እንዲያይልህም አይደለም ያስፈልገው እንዲያይልህ እንጂ እንዲለኩልህም አይደለም ያስፈልገው እንዲለካህ እንጂ አንተ ታማኝ መስሉን ባሪያ የሚባለው ሽልማት እንዲኖረኝ ፈልጋለሁ at the end of my life 25 አመት አጨረሱ ማንንም አያቅም ካልነገርኩት ነገም 30 አመት ሊሞላኝ 50 አመት ሊሞላኝ ይችላል ያ 50 አመት ዋጋ ብሎ የሚከፍለኝ ይለ ያ 50 አመቷን ግን በሙሉ የሚያወራረድ አምላክ አለ እግዚአብሔር አለ ያንአንዱቷን ቀን ይነግረኛል ዮኒ you made a mistake ሊለኝ ይችላል ስለዚህ አለ ሙሴ ለህዝቤ እንዲህ ብለ ንገራቸው ለእኔ ከሚቀድሷቸው ከቅዱሳን ነገሮች ራሳቸውን እንዲለዩ ቤቱ እንዲልኝ ፈልጋለሁ ለእኔ ከሚቀድሳቸው ከቅዱሳን ነገሮች ራሳቸውን እንዲለዩ ምን ማለት እንደሆነ እንገራችሁ ይሄ እኔ በቤቴ ጌታ ሆይ ይሄ ያንተ ነው ላንተ ነው ካልኩ በኋላ ያንተ አይደለም እያለኝ ነው ለእግዚአብሔር እድሜ ያንተ ነው ካልከ በኋላ ያንተ አይደለህም በዋጋ ተገዝታችኋልና የራሳችሁ ስለዚህ እግዚአብሔር ሆይ ይሄ ያንተ ነው ካልከ በኋላ ምን ያደረክ እንዳለ ገብቶሃል ወይ ነው መክብብ መጻፍ ምን ብታቀላሽ ከተሳልክ በኋላ ምሳሌ 5 ይነግራል ከተሳልክ በኋላ እግዚአብሔር ሆይ ይሄ ያንተ ነው ካልከ በኋላ በተሳልከው ነገር ላይ መብት የለህም ይላል የተሳልከው ሰው እንዲሰማህ ነው ወይ ነው ወይ ህይወት ምንጮች መልሱልኝ ነው እንዴ አይደለም ስትሳል በእግዚአብሔር ፊት መስዋዕትን ስታመጣ ለኡል እግዚአብሔር ወይ ብለህ ስታነሳ ሰማያትን አልፎ በቢሊየንስ ሰዎች መካከል የልብ ምንጮች ሰምቶ የሚመልስ አምላክ አለ እሱ ደግሞ አምላክ እንጂ ሰው አይደለም ስለዚህ ሊፈራ ሊከበር ይገባል እግዚአብሔር የሚፈልገው ምን አመጣውን አይደለም ምን መጣበት ልብ ነው አሜን ስለዚህ ሙሴ ይላል አቤት አለ ለእግዚአብሔር ብለው ከሚለዩት ነገር ራሳቸውን ይለዩ ይሄንን ካላደረጉ አላችሁ እዛው ምዕራፍ ላይ አብረን እንሁን ቁጥር 3 እናነባው የተቀደሰውን ስሜን እንዳያረክሱ ለአሮንና ለልጆቹ ነገራቸው እስቲ አንድ ሰው ይበል ለአሮንና ለልጆቹ ህይወት ምንጮች በሉት ለአሮንና ለልጆቹ አንዴ ቀና በሉልኝ አሮንና ልጆቹ የት ነው ውሏቸው በመቅደስ አይደል ጥሪያቸው ምንድነው እግዚአብሔርን ቤት ማገልገል በመቅደስ አይደል ርስት አላቸው ሌዋውያን አላቸው ግዛት አላቸው እነሱ ራሳቸው የማን ናቸው እግዚአብሔር ራሱ አለ እነሱ የወንድሞቻቸው አስራሳቸው they don't even belong to themselves ሌዋዊነታቸው እግዚአብሔር ይህን የጽድቅና የቅድስና መንፈስ ያብዛላችሁ የኔ ናቸው አለ they live for me እኔ ነኝ የምባርካቸው ከዛ እንደዚህ ያለ በመቅደስ ሲገቡ መቅደሱ ሲገቡ አለ የአፍኒንና የኤልያስ የኤሊ ልጆች ስተት ምን ነበር ሲባል መቅደስ ውስጥ የሚመጣው ነገር በራሳቸው ግምት መተርጎም ጀመሩ እግዚአብሔር እንዲያላቸው watch out ዘመንህን አታበላሽው ልክ የሐናንያና የሰጲራን ታሪክ ተመልከቱት ያንተ አልነበረም ለእግዚአብሔር ከለየኸው በኋላስ አለ መስጠት ይችላል ነበር መንፈስ ቅዱስን እንዴት ደፈር ሰይጣን ይሄንን ሐሳብ እንዴት ሞላብ ወዲያው ይሄንን ሰማ ተቀሰፈ
ሞተ ይላል። ጎበዞች ወስደው ቀበሩት። ከተወሰነ ሰዓት በኋላ ሚስቱ መጣች። ምንም አላወቀችም የሆነው። ጴጥሮስ እየገረመው በመንፈስ ቅዱስ አያት። እኔ እምልሽ የናንተ አልነበረም እንዴ? አገር ቤት አንድ ጊዜ በጣም የሚገርም ነገር አየሁ። እዚህ ማገር ገጥሞኝ ያውቃል። የመባቃ ሲያልፍ የሆነ ሰው ይህን ያክል ገንዘብ ከትቻለሁና ካልመለሳችሁልኝ ብሎ ሲጣል፣ እናንተ ውድቀት እኮ ነው። አስታውሳለሁ እነ ሰብል ይመጣ፣ አረ ፓስተር እንዲህ አይነት ጥያቄ ያለ የራሳቸው ጉዳይ መልሱ አሉ። አገር ቤት ተሳስቼ ነው 50 ብር ጨምራለሁ ብዬ ነው እንዳለ የገንዘቡን ከረጢት የጨመርኩት ምናምን ብሎ የፓስተሩን መኪና ጎማ ይዞ ያለቀሰው ሳስታውሰው። ሲጀምር ጀምሮ መስጠት ምን እንደሆነ አልገባውም። እንዴ ለምን መሰላችሁ የምጠላው ስለ ገንዘብ ቸርች ውስጥ ማውራት? በጣም ብርዘት ስላለ አምልኮ የሚለው ነገር ስለጠፋበት አውቃለሁ። እኔ ብዙ ልጆች እናውቃለን እኮ እኛ እዚህ እየተገለገሉ ሌላ ቦታ መሳ መባ እንደሚሰጡ አስራ እንደሚሰጡ እናውቃለን እኮ። አይ ዶንት ኬር በፍጹም ለእኛ የሚባል ነገር የለንም። የእኔ የምለው ነገር የሚማና ልጆቼ ናቸው። ከዛ ደግሞ ጸባይ ካላችሁ እናንተ፣ ከሌላችሁ ደግሞ ጌታ ይባረክ ቤታችን እንኖራለን። እስከ ዛሬ በሰው ሲን ያልጠጣንም አጌታችሁ ለመሰላችሁ። በአበሻው መካከል አገልጋይ የሆነ ግማሽ ምናምን ግማሽ ምናምን አድርገ ስለምንበርዝ፣ ለዚህ ነው ዘለቄታ ትውልዳችንና ምድራችን የሚባርኩ አገልጋዮች ያጣ ነው። እንዲሁ እንደተተራመሰን የሚያላግጡ ሰዎች እንደጮሁብን እድሜያችንና ዘመናችን አድርጎ ጌታ ፊት እንገለጣል። ዩ ኖ ዋይ? ቢኮዝ የእግዚአብሔርን ሰዎች ስለማንለይ። ዊ ዶንት ኖ ዛት። በጽድቅ በእውነት በመንፈስ ክብር በእግዚአብሔር ቤት አሰራር ስለማንሄድ ምድራችን ላይ እስቲ የምትጠሩትን አገልጋይ ጥሩልኝ። አገር አቀፍ ኢምፓክት ያላቸው ነው የጀመሩት በእግዚአብሔር እሳት ነው። ለምንድን ነው ለትውልድ የማይበቁት? ለምንድን ነው መንገዳቸው ላይ ዳጥ በዳጥ ነው የሚቀሩት? ለምንድን ነው ቀማኛ የሚሆኑት? አመፃና ኃጢአት በአደባባይ ሲያደርጉ የሚቆጣ አባት ለምን ኢትዮጵያ አጣች ቢባል ቢኮዝ ዊ ኔቨር ኖው ሃው ቱ ሪስፔክት የእግዚአብሔርን ሰዎች እንዴት እንደምንጠብቅ አናውቅ። ስለዚህ ዊ ሎስት ዳት። ቁጥር 18 19 ለአሮንና ለልጆቹ ለእስራኤል ልጆችም እንዲህ ብለህ ንገራቸው፣ ከእስራኤል ቤት ወይም ከእናንተ መካከል ከሚቀመጡ እንግዶች ማናቸውም ሰው ስዕለቱን በፈቃዱ የሚያቀርበውን ሁሉ ለእግዚአብሔር የሚቃወጥ መስዋዕት የሚያቀርበውን ቁርባን ቢያቀርብ ይሰምርላችሁ ዘንድ። አንድ ሰው ይበለው እስቲ፣ ምን ይላችሁ ዘንድ? ቤቱ ይበለው፣ ምን ይልላችሁ ዘንድ? ይሰምርላችሁ ዘንድ ከበሬ ወይም ከበግ ወይም ከፍየል ነውር የሌለበትን ተባዕቱን አቅርቡ። ቁጥር 20 ነገር ግን አይሰምርላችሁምና ነውር ያለበትን አታቅርቡ። አያችሁት እግዚአብሔር እንደሚለው አይሰምርም። ማናቸውም ሰው ስለቱን ለመፈጸም ወይም በፈቃዱ ለማቅረብ የደህንነት መስዋዕት ወይም በሬ ወይም በግ ለእግዚአብሔር ቢያቀርብ ይሰምርለት ዘንድ ፍጹም ይሁን፣ ንጹህ ይሁን፣ ከልቡ ይሁን፣ ነውር አይሁንበት። እውር ወይም ሰባራ ወይም ጉንድሽ ወይም የሚመግል ቁስል ያለበት ወይም አንካሳ ወይም ቋቁቻ ወይ እነዚህም ሁሉ ለእግዚአብሔር አታቅርብ። እነዚህ ሁሉ ለእሳት ቁርባን በመሰዊያ ላይ ለእግዚአብሔር አታሳርጉ። በሬው ወይም በጉ የተጨመረበት ወይም የጎደለበት ነገር ቢሆን ለፈቃድ መስዋዕት ማቅረብ ትችላለህ፣ ለስዕለት ግን አይሰምርም። የተሰነጋውንም ወይም የተቀጠቀጠውንም ወይም የተሰበረውን ወይም የተቆረጠውንም ለእግዚአብሔር አታቅርብ። በምድራችሁ እነዚህን አትሰዉ። እነዚህ ከእንግዳ ሰዎች እጅ ለአምላካችሁ እንጀራ አታቅርቡ፣ ርኩሰትም ነውርም አለባቸውና አይሰምርላችሁም። ሰማችሁት? እግዚአብሔር መደሜ ለእግዚአብሔር ስታመጣ ከምን ይሁን? አልሰማችሁ? ከምን ይሁን? ከልብ ይሁን። በእግዚአብሔር ፊት የእውነት ይሁን። እግዚአብሔር ፊት ይስመርልህ። አሜን ነው። እንደ ሐናንያ እንደ ሰጴራ እየቀነጣጠስን አናመጣም። እግዚአብሔር ያደረገውን እንፈጽማለን። ክብር ለኢየሱስ ይሁን።
አንድነት ዊንግ ላይት ቤተክርስቲያን ኤምሬቶች